They don't believe እግዚአብሔር ያበለጽጋል ብለው ስለማያምኑ ነው የሌሉት። እኛም ስለምናስተምር እግዚአብሔር አይደለም ያበለጸገኝ የሚል የተቀበረ ሳብኮንሽስ ማይንዳቸው ውስጥ ያለ አስተሳሰብ አለ። እየሰማችሁ ነው? የእግዚአብሔር ቤትማ ቢያበለጽጋቸው እግዚአብሔር ቤት አይጠፉም። እግዚአብሔር ቤት የሌሉበት ምክንያት ቤተክርስቲያን ብልጽግና በእግዚአብሔር መንገድና ፈቃድ አይመጣም ብላ ስላስተማረች ነው። ስለዚህ በወር 5 ሚሊዮን ያገኛል፣ 500 ሺህ ግን አመቱ አይሰጥም። 1500 ሺህ ነው 5 ሚሊዮን። 500 ሺህ ብር 5 ሚሊዮን በወር ያገኘ ሰው ወይም በአመት በሉት ቸርች አመቱ ቢሰጥ ቸርች የት እንደምትደርስ አስቡት። እርሱ በሚቀጥለው አመት የት እንደሚደርስ አስቡት። ብራዘርኛ ሴንስ ያለን ሰዎች ነን። ምን ቃት አለብን በኢየሱስ ስም? አሜን። ወንድሜ በሉት ጎናቸው ያለው እህቴ፣ አንተ ስሜት ያለ ሰው ነህ፣ የምትረዳ ሰው ነህ፣ መንቃት ያስፈልጋል በሉት። እስኪ ጥያቄ ጠይቁት። እንዲያው ይቅርታ አድርግልኝና ሚሊየነር ቢያረግህ እግዚአብሔር በሉት፣ የት ቸርች ነው የምትሄደው በሉት። እስኪ አይ ሚሊየነሮችን የትም አይተናቸው ስለማናቅ ማለት ነው። አይደለ? ምናልባት የተሰወረ ቸርች ካላቸው ብዬ ነው። እስኪ መሆን የሚፈልግ ኢንፎርማሊ እኮ እየሰበኳችሁ ነው። ኢንፎርማሊ እናንተ ሰራዊት ሆናችሁ ተነሱ በኢየሱስ። እኔ ሰማይ እስኪከፈት ከመጸለይ ወደ ኋላ አለ። አሜን። ብርግድ ግድ ይበልና አሜን። መለኮታዊ ብልጽግና በቃ ትርፍርፍ ይበልላችሁ። አሜን። በእውነት ይሁንላችሁ በኢየሱስ። ግን መሸከም ትችላላችሁ። ስለዚህ በቃ እነዚህ ፕሮግራሞች እንግዲህ በኋላ ኮንፈረንስ እናደርግ። በቃ ብልጽግና ነው የምናወራው። አሜን። እናውራ እንደዛ ማን እንደነገረው እኔ እኮ አሁን ሰው ባለጸጋ ሲሆን እግዚአብሔርን ይበድላል ይላሉ ሰዎች። ግን ጎዳና ላይ ስትወጡ እኔ ባፌ ማልናገረውን ቆሻሻ ስድብ የሚሰድቧችሁ ባለጸጎች አይደሉም። የሚዘርፏችሁ ባለጸጎች አይደሉም። የሚቀሟችሁ ባለጸጎች አይደሉም። ናቸው ወይ? ቆሻሻ ስድብ የሚሰደቡት በየቦታው የሚለክፏችሁ ባለጸጎች ናቸው ወይ? አይደለም። ግን ሰይጣን ነው ይሄን የሚያስተምረን። ባለጸጋ ሁልጊዜ ኃጢአተኛ እንደሆነ፣ የከበረ ሁልጊዜ የከበረ ሐሳብ አለው። እየከበራችሁ ስትሄዱ እየላቃችሁ ነው የምትሄዱት። ይህ ነው የኢኮኖሚ ባርነት። ሐሳብ ያስራል። ክሬቲቭ መሆን አይቻልም። ማቀድ አይቻልም። ጊዜ እንኳን ቢኖራችሁ ሐሳብ ግን አይኖራችሁም። ብር ከሌላችሁ፣ ብር ካለ ሐሳብ ይኖራል። እውነቴን ነው የምነግራችሁ። ብዙዎቻችሁ እናንተ ውስጥ የተቀበረ ታላላቅ አይዲያ አለ፣ ድሪም አለ፣ ትልቅ ነገር ውስጣችሁ አለ። ነገር ግን ይህ ነው ሆፕ ሲኖር እኮ ነው ያን ነገር ለማፍለቅ ለመንቀሳቀስ የምትችሉት። ተስፋ ሲኖር እኮ ነው። ካለዛ ይታሰራል። ታስቡና መጨረሻ ላይ ማሰብ ታቆማላችሁ። ለምን? ብታስቡትም አይሆን ስለሚሆን ከእንግዲህ በኋላ መሆን መጀመር አለበት። መሆን እንዲጀምር ደግሞ ከአምላካችን ጋር መተሳሰር አለብን። ሌላ ምንም ተስፋ የለንም። ያለን ተስፋ እግዚአብሔር ብቻ ነው። ለእኛ ለኢትዮጵያውያን፣ ለእኔ፣ ለእናንተ ያለን ተስፋ እግዚአብሔር ብቻ ነው። እርሱን ከያዝነው እንበለጽጋለን። ለምን? እርሱ የሌዋታንን ራስ ይቀጠቅጠዋል። ያን ጊዜ ምግብ ይሆነናል። ጌታ ስሙ ይባረክ። የሰንደውን ራስ ቀጠቀጥክ፣ ለኢትዮጵያውያን ምግባቸውን ምን አደረግ? በኢየሱስ ስም ይቀጠቀጣል። አሁን ቲቪ ላይ ዩቲዩብ ላይ እንለቀዋለን። ባለፈው እዚህ ደሊቨራንስ አይታችሁ ከሆነ ከአንዲት ከሌላ ሀገር የመጣች ሴት
ሰምታችኋል አይደለ? እኔ ቀይ ባህር ላይ ሆኜ የምገዛ መንፈስ ነኝ። ኢትዮጵያና ኤርትራ እንዳይስማሙ እየሰራው ያለሁት እኔ ነኝ አለ። ግን ጌታችሁ ከላይ ፈርዷል እና እሱ ነው ወደዚህ የላከኝ አለ። ተመታ። ጌታ ይመስገን። ጊዜው ስለሆነ ነው። ስፒሪቹዋል ወርልድ ላይ ካልተመታ እዚህ ምድር ላይ ምንም ማድረግ አይቻልም። ልክ እንደዚሁ መንፈሳዊ ነገራችሁ ነው ብልጽግናችሁን ይዞ የሚመጣው። ቲቪ ላይ ልታዩ ትችላላችሁ፣ በቅርብ ይለቀቃል። ዩቲዩብ ላይ ማየት ትችላላችሁ። በጣም ብዙ ነገር ስላወራ እዚህ ጋር ቆሞ ነው ያወራው። ኢትዮጵያና ኤርትራን የሚያጋጨው አውሬ ነኝ ነኝ ያለው እና አሁን ግን የጊዜው ደርሷል። ጌታችሁ ፈርዷል። ምን እንዲሆን? ኢትዮጵያና ኤርትራ እንዲስማሙ ፈርዷል አለ። ትንቢት አይደለም እሱ፣ ሰውየው ነው የተናገረው። አውሬው ነው የተናገረው። እዚህ የመጣው ተገድጄ ነው አለ። ደግሞ እኔ ጌታን አመሰግናለሁ ተገዶ ወደዚህ ጌታ እንግዲህ ትልቅ ሂድ ተስፋውን ልጄ ጋር ያ ትንሹ ልጅ ታውቀዋለህ ብሎ ነው ይላክ ሂድና ዛጅን ስጥ ብሎት ማለት ነው። እንደ ኢሳያስን እጅ ከማሰጠት ይበልጣል እኮ። ልክ እንደዚሁ በሉ እስኪ፣ ብልጽግናዬን የያዘው፣ ክንውኔን የያዘው፣ ስኬቴን የያዘው፣ በረከቴን የያዘው፣ ህልሜን የያዘው፣ ራእዬን የያዘው ይመታል በሉ እስኪ። ያን ጊዜ ሐሳባችሁ እንደ ንስር መነሳት ይጀምራል። ያን ጊዜ ንግዶቻችሁ እንደ ንስር ክንፍ አውጥተው ፍላይ ማድረግ ይጀምራሉ። ከፍ ባለ ስፍራ መሄድ ይጀምራሉ። አክቹአሊ እግዚአብሔር መንፈስ እንደዚህ እያለኝ ነው፣ በቅርብ ጊዜ የንግድ ሪቫይቫል ይሆናል። አሁን ብዙዎቻችሁ ከረንሲ የለም ምን የለም ያላችሁ ሁሉ ማለት ነው፣ ልክ አንዳንድ ቡቃያዎች ቶሎ እንደሚበቅሉ እንደዚሁ በኢትዮጵያ ውስጥ ያሉ ንግዶች ይበቅላሉ። ክብር ለጌታ ይሁን። ስለዚህ ወገኖቼ በእውነት እኔ ዘረኛ አይደለሁም፣ ግን ኢትዮጵያ ውስጥ ነው የተፈጠርኩት እና ሳላቀው በጣም ግድ ይለኛል። አንድ ጊዜ የመጀመሪያ ጊዜ ከኢትዮጵያ ወጥቼ እንዳልኳችሁ 3 ወር ቆየሁ። ከዛ ስመለስ አለቀስኩኝ በጣም። እዛ እያለሁ ራሱ መደሰት አልቻልኩም፣ ምክንያቱም ለእኔ በጣም እንግዳ ነው። እኔ ብዙ ሰው ሄዶ ለምን ሲመጣ ኖርማል እንደሚሆን ራሱ አይገባኝም። በተለይ ባለስልጣን እንደዛ የመሰለ ማለት ኢትስ ፌት ብሎ የተቀበለ ሁሉ ይመስለኛል። እድል ነው የአርባ ቀን እድል ብሎ የተቀበለ ነው የሚመስለኝ። እንደዛ ሀገር ሄዶ ኮሪያ የሚባል ሀገር፣ ጀርመን የሚባል፣ አሜሪካ የሚባል ሀገር፣ እንዲያውም ባለስልጣናት ብዙ ጊዜ ለጉብኝት ነው የሚሄዱት። ጉብኝቶ ሲመጣ ኢትስ አወር ፌት ያለ ይመስለኛል። ኢትዮጵያውያን እድላችን ነው የአርባ ቀን እድላችን ነው ብሎ ካልመጣ በቀር አንድ ሰው በእጁ ቻንስ እያለው፣ እኔ እኮ ቻንስ ስላለኝ ነው አሁን ማወራቸው። እየሰማችሁ ነው ወይ? ይሄን የመናገር እድል ስላለኝ ነው እያወራኋቸው ያለው። በእጁ ቻንስ እያለው መጥቶ እንዴት እንደነበረ ሆኖ ይኖራል። ያን ሀገር ሲጎበኝ ኑሮ መጥቶ ኢቭን እኔ ዲያስፖራው አንዳንዱ በጣም ይሰማዋል፣ አብዛኛው የማይሰማው ዲያስፖራ ነው ያለው። ሲመጣ ቶሎ ብሎ እንጀራውን አብሮ አረኔ ችግር የለም ውሃውንም ቅዱት እንጀራውን ብሎ በቃ እበላዋለሁ፣ ኢትዮጵያ በቃ እወደዋለሁ ኢትዮጵያን። አረ ወገኖቼ በጣም ሊሰማን ይገባል። ከሰው ተራ ወጥተን እየኖርን እውነቴን ነው። እኔ ስመጣ በጣም ጨጓራዬን አመመኝ፣ ሰውነቴን አመመኝ። በጣም ወደው አንድ ያገለገለኝ ወንድም ነበር፣ ተቀጣጠርንና ተመልሻለሁ ብየው ስንገናኝ ዘ ሆል ያወራሁት ይሄን ብቻ ነው። ውስጤ የሞላው ይሄ ነው። ስላየሁት ነገር ሳይሆን ለምንድን ነው እኛ እንዲሆነን የቀረ ነው? ማን ነው የጣለብን እንደዚህ እንድንሆን? ከጫንቃችን ላይ ይራገፍ በኢየሱስ። ማን ነው የጣለብን? እና አንድ ሁሌም እንደምለው ያኔ ግን ይሄን ስለው የገባኝ ነገር እኔ ግን አልኩት
ከልጅነት ጀምሮ እንዳየሁት እኛ ትምርትን ለለውጥ ተምረናናቅ በፍጹም ተምረናናቅ ትምርት አካባቢን ይለውጣል ህይወትን ይለውጣል የሚል በውስጣችን እምነቱ የለንም ዕውቀት ኢንቫይሮንመንትን ይለውጣል ያስተካክላል የሰው ልጅ ገዢ ያደርገዋል የሚል እምነት የለንም በምንማረው ትምርት አናምንም ኢብን አስተማሪዎች አናምንም ሰባኪዎች በምን ሰብከው አናምንም ዶክተሮች በምናከመው ህክምና አናምንም እየሰማች ነው አይ እጆቻችሁን ታጠቡ የሚሉ ሰዎች እጃቸውን አይታጠቡም በሳሙና ታጠቡ የሚሉ በሳሙና አይታጠቡም ቆጥቡ የሚሉ አይቆጥቡም ሀሁስን ማር ጀምሮ የነገሩን ሰዎች የነገሩንን አያደርጉትም ስለማያደርጉት እኛ ማን አደርገውም ምክንያቱም እነሱ ያን ተምረው ደሞስተኛ ነው የሆኑት እኛ ምናስበው ልክ እንደነሱ ተምረን ደሞስተኛ መሆን ነው እንጂ እነሱ በተማሩት የተሻለ ቤት ሲኖሩበት ሰውነታቸው ፊታቸው ነገራቸው ከኛ የተሻለ ነገራቸውን ሲለውጥ አላየንም አሁን ደግሞ ሲያጭበረብሩ አየን በአሁኑ ዘመን ደግሞ ሐኪምም ይሁን ያጭበረብራል ምንም ይሁን ያጭበረብራል አስተማሪም ቢሆን በጉቦ ራሱ ይሰራል ያጭበረብራል ስለዚህ ኔክስት ደግሞ ምን ፈልገው አጭበርብረን መሆን ነው ምን ፈልገው ትምርት እንደሚለውጥ ዕውቀት እንደሚለውጥ እንዳንገነዘብ ተደርገን ያደግነው ቸርች ደግሞ ስንመጣ ስንሰበክ በቃ የሥርዓት ማሟያ ነው ስብከቱ የቸርች ደንብ ነው ያንድ ክርስቲያን ደንብ ነው ያንድ ሰባኪ ደንብ ነው ቆሞ የለቱን ስብከት ማሰማት እንጂ የሚሰብከው ስብከት ህይወቴን ነክቶ ፋይናንሴን ቀይሮ ጤንነቴን ቀይሮ ትዳሬን ቀይሮ ዘላለማዊ ህይወቴን ቀይሮ ወደ ሆነ ስፍራ ያደርሰኛል የሚል እምነት ያለው ህዝብ ቸርች ላይ ሲቀመጥ አቀማመጡ ያስተውቃል ያስተውቃል በደም እናንተን አይደለም ወቅሰው ዘሆል እኛ ኢትዮጵያውያን ዕውቀት እንደማይለውጠን ያመን ሰዎች ነን እሱ የተሰበረ ይሁን በኢየሱስ ስም ስንቶቻችሁ የገባችሁ መንፈሳዊ መርህ ገንዘባችሁን ለውጦታል ለምሳሌ ይልጠይቃችሁ የሆነ መንፈሳዊ መርህ ገብቷችሁ እየኖራችሁበት የኢኮኖሚያችሁ ጉዳይ ተቀይሯል ስንቶቻችሁ ግንኙነታችሁ ትዳራችሁ ከገባችሁ ከበራላችሁ የእግዚአብሔር ቃል አንጻር እየኖራችሁት ቤታችሁ ሰላም ሆኗል በጸሎት ነው የምታምኑት ሁላችሁ ጀስ ማጂክ ማለት ነው እንጂ በመረዳት የሚመጣው የእግዚአብሔር ቃል ዕውቀት ነገሬን ይቀይረዋል ገዢ ያረጋኛል ብለን እንዳናምን የተደረግነው አዘ ትራዲሽን ነው የኢትዮጵያውያን ባህል ነው ይሄ መሰበር አለበት በኢየሱስ ስም ያዛችሁት እምነት የት እንዳደረሳችሁ የት እንዳደረሰኝ ቼክ ማድረግ አለብን ቤቴን ምን እንዳረገው ህይወቴን ምን እንዳረገው እየሰማችሁ ነው በየጊዜው እንሰበካለን በአመት 52 ቢያንስ ሳምንት እንሰበካለን በተለይ እኔና እናንተ ጴንጤዎቹ እንደ ጴንጤ ባለ እድል የለም እድል ብዙ ነው ያለን የትኛውም ሌላው የህብረተሰብ ክፍል ከማግባቱ በፊት 6 ወር አይማርም ስለ ጋብቻ ሂዳችሁ ከፍላችሁ አማክሩ በጣም ብልህ ከሆናችሁ የጋብቻ አማካሪ ፈልጋችሁ ገንዘብ ከፍላችሁ የሚያማክራችሁ እነዚህን የሚያረጉ ጥቂት ሰዎች ናቸው በጣም ዘመናዊ የሆኑ ሰዎች ስለ ህይወታቸው የሚያስቡ ዝም ብዬ በድንቁርና ሄጄ ትዳር አልገባም የሚሉ ሰዎች ናቸው ቸርች ላይ ግን ትማራላችሁ ግን ሜሬጅ ሰክሰስፉል አይደለም ማንንም የለም ሌላ ህብረተሰብ የሚማር በነጻ የሚማር የለም በየሁዱ እንዴት ሰላም እንደምትሆኑ እንዴት ጤን በጤና እንደምትኖሩ ትማራላችሁ እንማራለን እንደዚህ የሚማር ትውልድ የለም እናንተ ናችሁ እኔ ነኝ ያለ ነው እንደዚህ እግዚአብሔር ምን አለው ከትውልድ መካከል እንደዚህ አይነት ህግና ስርዓት የሰጠው ሌላ ህዝብ እግዚአብሔር አለን ብሎ እስራኤልን ጠየቀ የሚከናወንበት ገዢ የሚሆነበት ጤናማ የሚሆነበት የበላይ የሚሆነበት ስርዓተ ትምህርት የተሰጠው የእስራኤል ህዝብ ብቻ ነው እግዚአብሔር ነገራቸው ወረደና እንደናንተ አይነት ህዝብ የለም አላቸው የለም እንደዚህ አይነት እድል ያለው ህዝብ አምላኩ ቁጭ አድርጎ የሚያስተምረው ላይፍ ስኪል የሚያሳየው ህዝብ የለም አላቸው ግን እናንተ እንደዛ አይደላችሁ ማለት ስለዚህ ቸርች ላይ ምንም ዲፈረንስ የለውም ከሪሊጂዮኖቹ ጋር I'm sorry today በእውነት መስማት አለብን አሜን
መጽሐፍ ቅዱሳችሁን ስታነቡ ከንግዲህ በኋላ የህይወት መርህ ለማግኘት አንብቡት፣ እምነት ለማግኘት አንብቡት፣ ነገራችሁ እንዲለወጥ አንብቡት። አሜን ነው? አሜን ነው ወይ? እንደ ሃይማኖት መጽሐፍ አይደለም። መጽሐፍ ቅዱስ የሃይማኖት መጽሐፍ አይደለም አይደለም፣ የህይወት መጽሐፍ ነው። የሰው ልጅ የሚባለው ሰው ላለው ህይወት መመሪያ ነው፣ ማኑዋል ነው። ትዳሩን፣ ቤቱን፣ ህይወቱን፣ ከአምላኩ ጋር ያለውን ግንኙነትና ህብረት እንዴት እንደሚመራ ለማስተማር እግዚአብሔር የላከው ነው። ስለዚህ ስናነብ እንደዛ እናደርግ እና በሚቀጥለው ወር ራሱ እናንተ የተለየ ሰው ትሆናላችሁ። ኢቨን ዛሬ ራሱ ስትወጡ አሁን ራሱ አልተቀየራችሁም? ትንሽ በእውነት እምቢ በሉ። እስኪ ትከሻችሁን ቀንበሩን ስበሩ በኢየሱስ ስም። የባርነት ቀንበር የተሰበረ ይሁን። የመጀመሪያው ባርነት ያስተሳሰብ ባርነት ነው። ሰይጣንም ክፉ ሰዎችን በእኛ ላይ የሚሰሩት ያስተሳሰብ ባርነት ነው። እሱ መሰበር አለበት። እዳ የለባችሁም፣ እዳ የለብንም። እግዚአብሔር ወዶናል። ለምንድን ነው እግዚአብሔር ፍቅር ሆኖ እያለ ፍቅር እንዳልሆነ ያህል ስለ ዘላለማዊ ፍጻሜያችን ጨንቆት ነፍሱን መጥቶ መስዋዕት አድርጎ የሰጠን ጌታ ዛሬ ስለምንበላው ነገር ማይገደው ይመስላችኋል? ይገደዋል? አይገደውም? ይገደዋል፣ ይገደዋል። ስለዚህ ኢየሱስ ጌታ ነው። መነሳት እንደሚሆን አምናለሁ። እንደ የገባችሁ ካለ ዛሬ ያወራሁትን ሁሉ በእኔ ስሜት ሆናችሁ አካፍሉት። አንተ ደግሞ ምናምን ካለህ ባይገባህ ነው፣ በምን እንደተባልኩ አልገባህም በሉት። ምክንያቱም አንዳንድ ውይ ዛሬ የተባለው ምን ተባለ? ብልጽግና የእግዚአብሔር ፈቃድ ነው ተባለ። ይህንማ ሲሰማው ነው የኖረው። የእኔ መንፈስ ይግባባችሁ በኢየሱስ ስም። ደብተር ያዙ፣ ማስታወሻ ያዙ፣ ችግራችን ላይ እናጥና። አሜን። እኔ ያየሁት በህይወቴ ዊክነሴ ነው ብዬ ያሰብኩትና የተቀበልኩትን ለማሻሻል የወሰንኩትን የህይወቴን ጉዳይ የሚገርማችሁ ሌላ ጊዜ ላይ እንዴ ፓስተር በዚህ ጉዳይ እኮ በቃ ትገርመኛለህ ይሉኛል ሰዎች። እና ያ አንድ ቀን ድካሜ እንደነበረ አያውቁትም። እየሰማችሁ ነው ወይ? ገብቷችኋል? አባባል ገብቷችኋል ወይ? ድካማችሁ እንደሆነ አውቃችሁ ይሄን ድካሜን ማሸነፍ አለብኝ ብላችሁ ስትጥሩ በጣም ኃይለኛ ጡንቻ ትገነባላችሁ። በዛ ጉዳይ ላይ ክብር ለጌታ ይሁን። ለማሸነፍ ስታጠኑ፣ ስትጸልዩ፣ እርምጃ ስትሄዱ ዝም ብለው ኖርማሊ ያ ነገር ከማያሸንፋቸው ሰዎች በላይ እናንተ ብርቱ ትሆናላችሁ። ከዛ ሰዎች መጥተው እንዴት ነው ግን እንደዚህ ሆንከው ይላችኋል። ግን የነበረባችሁ ችግር ነው ያን እንድትሆኑ ያደረጋችሁ። ነገር ግን ችግርን እንደ ችግር ዝም ብላችሁ ከተዋችሁት ግን ችግሩ እያሟሸሸ ነው የሚሄደው። እያደከመን፣ እያጎሳቆለን፣ ባዶ እያረገን ነው የሚሄደው። ስለዚህ ዛሬ ለምንድን ነው እያልኳችሁ ያለው እኔና እናንተ እኔም እናንተም እኔም ያስፈልገኛል። አዎ በጣም ያስፈልገኝ። እኔ አሁን የተሰበኩትን ነው የምሰብካችሁ። ጌታ ቁጭ አድርጎ አንተ እያለ የነገረኝን ነው። ሰው እኮ የተባለውን ነው የሚለው አደለ እንዴ? ነው አደለም? ሰባኪ ምን እንደሚሰብክ አንዳንድ ጊዜ እንገራችሁ። አሁን የሚኮንኑ ሰዎች አሉ። እያንዳንድሽ ደግሞ እንዲለብሰህ አይሆንም፣ እንደዚህ ብለሽ አይሆንም። እና በቃ በጣም ኩነኔ ብቻ ሲሰብኩ ስትሰሙ ለእነዛ ሰዎች መጸለይ ያስፈልጋል። እነዛ ሰዎች ማለት ህይወታቸው በዛ ኩነኔ ነው የሚኖሩት። ሲለብሱ ይኮነናሉ፣ ሲበሉ ይኮነናሉ፣ ሲናገሩ ይኮነናሉ። ባይኮነኑ አይኮነኗችሁም። በለበሱት አይደለ እንደሚኮንናችሁ። ለምንድን ነው እንደዚህ የለበሽው? ለምንድን ነው እንደዚህ የምትስቀው? ለምንድን ነው እንደዚህ የምታደርገው? አንተ ደግሞ እንደዚህ። ይሄን ሁሉ ኩነኔ ሰው ሲነግራችሁ ምን እያለ ነው? ያ ሰው እነዚህን ባረገ ቁጥር ምን ይሆናል? ምን ይሆናል? ይኮነናል። በማይኮነነው ነገር አይኮንናችሁም እናንተ። ስለዚህ የእሱን ላይፍ አስቡት። ቶርች ነው። እኔም ደግሞ አሁን እንደዛው ነው። እኔ ደግሞ ተስፋውን መነሳት አለብህ እያለኝ ነው። እኔን ራሴን እናንተ ራሳችሁን በሉ። ተስፋውን እኔ እንደዚህ አይደለም የወሰንኩልህ እያለኝ ነው። እንድትወርስ ወስኝሃለሁ፣ እንድትሄድ ወስኝሃለሁ፣ እንድትገሰግስ ወስኝሃለሁ፣ ለብዙዎች ተስፋ እንድትሆን ወስኝሃለሁ። ተወስናችኋል በጌታ በኢየሱስ።
ያለኝን ነው የምላችሁ። በፍጹም እናንተ መካከል ደካማ ሰው የለም። የለም የለም፣ በፍጹም የለም በሉ እስኪ። እናንተ የተመረጣችሁ ናችሁ አይደል? በእናንተ you know ማግኘት ብቻ ነው የሚያስፈልጋችሁ። በምን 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 የእናንተ ብርታት እንደሚገለጥ፣ ስማችሁ በምን እንደሚጠራ። ኢሳይያስ ምዕራፍ 62 ላይ ከእንግዲህ በኋላ የተተወች አትባይም፣ የተጣልሽ አትባይም፣ የተረሳሽ አትባይም፣ ነገር ግን እግዚአብሔር በሚጠራሽ በቁልምጫ ስምሽ ትጠሪያለሽ። ደስታዬ የሚኖርባት ትባያለሽ እንጂ ከእንግዲህ በኋላ የተጣልሽ፣ የተተውሽ፣ የተናቅሽ አትባይም። ዞር በሉና እግዚአብሔር በሚጠራህ በሉት። በቅጽል ስምህ የምትጠራበት ጊዜ ደርሷል በሉት። ምን አይነት አንዱን ሚለ አሁን መኪና ተቀጥረው የሚሰሩ ሰዎች ባሉካው ይላሉ። ልክ እንደዛ ማለት ነው። ባሉካ የምትባሉት አንዳንዱ ደግሞ ኢንቨስተሩ ይባላል። እንደኛ ሀገር መንግስት ቋንቋ ደግሞ ልማታዊ ባለ ሀብት ይባላል። ላይክ ይሄ ሰዎች ቅጽል ስም ነው፣ እናንተን የሚገልጥ ማለት ነው። ካላችሁ ከማንነታችሁ አችብ ካረጋችሁት ነገር ልክ እንደዚሁ እግዚአብሔር ደግሞ በሰማይ የእናንተን ስም በቁልምጫ ጽፎታል። እርሱን ማግኘት አለባችሁ በኢየሱስ ስም። ኢያሱን እንደዛ አለው፣ ሊከሰው ጠላት በቆመ ጊዜ እርሱ ከእሳት የተነጠቀ ምንድን ነው አለው። ይሄ በእግዚአብሔር ዘንድ የሚታወቅ ነው። በእግዚአብሔር ዘንድ ኢያሱ ሲታይ ከእሳት የወጣ ምንድን ነው? ትንታግ ነው። ስለዚህ እናንተ ደካሞች አይደላችሁ። እናንተ ውስጥ ያለው እውነተኛው ማንነታችሁ በእግዚአብሔር ዘንድ የታወቀው የውስጡ ሰውነታችሁ መገለጥ ቢጀምር መብዛት ይጀምራል፣ መግዛት ይጀምራል፣ መምራት ይጀምራል፣ መቆጣጠር ይጀምራል። ታምራት በሕይወታችሁ ይሆናል። እናንተው ራሳችሁ ታምራት ትሆናላችሁ። ላይፍን በመጣበት ኮርስ አንቀበለው። ለምሳሌ እስኪ ዛሬ ወስኖ የሚወጣ ሰው ጌታ ይባርካችሁ። ምንድነው ህይወት? አሁን አንድ ልጅ ከተወለደ በኋላ ትምህርት ቤት ወስዳችሁ ለማስመዝገብ ልዩ ረበለሽን አያስፈልጋችሁም። ልዩ መገለጥ፣ ልዩ ውሳኔ አያስፈልጋችሁም። ወስዳችሁ ኪንደር ጋርተን ለማስገባት ጀስት ሁሉ ሰው የሚያደርገው ነገር ነው። ይሄን ሰው ምንም ዲስቲንግዊሽ አያደርገውም። ከሌላው የሚለየው ትምህርት ቤት መግባቱ አይደለም፣ ሁሉም ትምህርት ቤት ይገባል። ይሄ ናቹራል ኮርስ ነው፣ ተፈጥሯዊ መንገድ ነው። ከዛ ኤሌመንታሪ፣ ከዛ ጁኒየር ሃይ ስኩል፣ ከዛ ኮሌጅ፣ ከዛ ሲጨርስ ደግሞ ስራ የትም የትም ፈልጎ የሆነ ስራ መግባት that is natural course። ይሄ የወንዙ ጉዞ ነው። I'm sorry ይሄ የምን ጉዞ ነው ያልኩት? የወንዙ ጉዞ ነው። ነገር ግን እንደ ሙሴ እናት ማለት ነው ከናቹራል ኮርሱ ወጣ ያለ ከተፈጥሯዊና ከልማዳዊ መንገድ ወጣ ያለ ለማድረግ ልክ እንደ ሙሴ እናት አይናችሁ መከፈት አለበት። አንድ ልዩ ውሳኔ ያስፈልጋል። በሷ ዘመን የተወለደ ሁሉ ልክ አሁን ትምህርት ቤት እንደሚገባ ወደ መቃብር መግባት፣ ከደሙ ጋር መቀላቀል ናቹራል ኮርስ ነው። ልክ ሙሴን ስትወልድ ግን ከሴቶች ሁሉ የተለየች ሴት ስትወልድ ልጇ ላይ ቪዥን ነበራት። ኤክስትራኦርዲናሪ ቻይልድ እንደሆነ ተመለከተችው። ኦ ሰዎች ሁሉ ወደሚገቡበት ትምህርት ቤት አላስገባውም ማለች። ማለትም ከደሙ ጋር እንዲቀላቀል አልፈቅድም፣ ተደርጎ የማይታወቀውን እርምጃ እወስዳለሁ አለች። እርምጃ ወሰደች፣ ሰራች፣ ደንገል ሰራች። ደንገሉን ቀባች ውሃ እንዳይገባበት። ህፃኑን እዛ ውስጥ አስቀመጠችው።
የንጉሱ ልጅ በመተታጠብበትን ቦታ አጠናች። ይነው ታላቅ ሰው ለመሆን ስትነሱ አይዲያ ራሱ ኮሙኒኬት ያረጋቸዋል። ሰማይ ራሱ ያወራቸዋል። ክሬቲቪቲ ወደናንተ ይመጣል። ማንነታችሁ ተገለጠ ማለት ነው። ነፍሳችሁ ትነቃቃለች። ውስጣችሁ ይነቃቃል። ነገራችሁ ቪዥን ባለፈው ያስተማርኩ ነው። ማትመጡ ሰዎች ምስኪኖች ናችሁ። ሰኞና አርብ ቪዥን በውስጣችሁ ሲመጣ ሁሉ ነገራችሁ ይነቃቃል። ለዛ የተፈጠራችሁ ስለሆናችሁ እና መነቃቃት መጣ፣ አይዲያ መጣላት። ስለዚህ ባህር ላይ የተንሳፈፈ ውሃ የማይገባበት አይነት ቅርጫት እንዴት እንደምትሰራ ብርሃን መጣላት። ቅርጫት ሰራች። መቃጥን የሚባለው ነገር ቀባችው። ህፃኑ ወስዳ እንዴት ኮሚኒኬት እንዳረጋት ዩ ኖው እግዚአብሔር ወደ ዴስቲናችሁ ስትሄዱ ኮሚኒኬት ያረጋቸዋል። እየሰማችሁ ነው? ወደ ያዘላችሁ ፍጻሜ ለመሄድ ስትነሱ እግዚአብሔር ይገናኛቸዋል። ሐሳብ ይመጣላቸዋል። ከሰማያዊ ዓለም ይመጣላቸዋል። ክሬቲቭ ትሆናላችሁ። ሰው አድርጎት በማያውቀው መንገድ መሄድ ትጀምራላችሁ። ሰዎች ተሰብስበው እንዲህ ሊሏችሁ፣ አይ አይሳካም፣ ይሄ አይሆንም፣ በዚህ መንገድ ማንም ሄዶ አያውቅም፣ አንተ ደግሞ ምናምን ሊሏችሁ ይችላሉ። ግን እናንተ እንደሚሆን ታውቃላችሁ። አሜን ነው ወይ? ልክ እንደዚህ ናቹራል ኮርስን ይዞ መቀጠል የትም አያደርስም። እየሰማችሁ ነው? የጥሞና ጊዜ ያስፈልጋል። በእውነት የሚጠቅም እያወራ ይሆን? ዝም ብዬ ነው አሁን እንደሰከረ ሰው ነው እያወራ ያለሁት እና እያፈርኩ ነው። ምን ያስፈልገናል? ወደ ውስጣችን መግባት ያስፈልገናል። እናንተ ያላችሁት ውጭ አይደለም። የእናንተ በቁልምጫ የሚጠራው ስም ባለ ራእዩ ሰውዬ፣ ባለ ህልሙ ሰውዬ፣ የዓላማው ሰው አንድ ትልቅ ነገር እንዲያደርግ በአምላኩ ታስቦ የተፈጠረው ሰው ያለው እናንተ ውስጥ ነው ያለው። የት ነው ያለው? ውስጥ በሉ እስኪ። ስለዚህ ከዛ ሰው ጋር ማውራት መጀመር አለባችሁ። ያ ሰው ያለው ትምህርት ቤት ውስጥ